ሰላም ሰላም፣ እንዴት ናችሁ? የሃመር ሚዲያ ኤንድ ኢንተርቴንመንት የዩቲዩብ ቻናል ተከታታዮች፣ ዛሬ የማሳያችሁ ተማሪዎች ኮምፒውተር ሊያስፈልጋችሁ ይችላል፣ ኤዲት ለማድረግ ዶክመንት ሪሰርች ለመስራት ምናምን። ነገር ግን በስልካችሁ በቀላሉ ኮምፒውተርም ሳትጠቀሙ እንዴት ኤዲት ማድረግ እንደምትችሉ፣ እንዴት ሪሰርች መስራት እንደምትችሉ አሳያችኋለሁ። አብራችሁኝ ሁኑ። የቻናሉ ቤተሰብ ያሉ ናችሁ፣ ቻናላችንን ሰብስክራይብ በማድረግ ወደፊት የምንለቃቸው ቪዲዮዎችን እንድትከታተሉ እንጋብዛችኋለን። ከኔ ጋር ቆዩ። እሺ፣ በመጀመሪያ ደረጃ ኤዲት ለማድረግ ወርድ ወይም ደግሞ ፒዲኤፍ ወይም ደግሞ ኤክሴል ለማንበብ የሚጠቅመንን አፕሊኬሽን ከፕሌይ ስቶር ላይ እናወርዳለን። አፕሊኬሽኑ ስሙ WPS ነው የሚባለው። የዚህ ጋር ማሳያችሁ ማለት ነው። ይህም ማሳያችሁ WPS ኦፊስ የሚለው አፕሊኬሽን፣ እሱን ከፕሌይ ስቶር ላይ ታወርዳላችሁ። ከዛ ኢንስተል ካረጋችሁት በኋላ ትከፍቱታላችሁ ማለት ነው። ልክ ስትከፍቱት እንደዚህ ፊት ለፊት ይመጣላችኋል። ኦፕን የሚላለው ያው እንደነካሁት ኦፕን ስትሉት እንደዚህ የተለያዩ እንትኖችን ያመጣላችኋል ማለት ነው። የተለያዩ በዶክመንት ማንበብ የምትፈልጉትን በዶክመንት፣ ፓወርፖይንት በፓወርፖይንት፣ እዚህ ጋር በኤክሴል የምትፈልጉትን በኤክሴል ያነብላችኋል። ፒዲኤፍ የምትፈልጉትን በፒዲኤፍ፣ ቴክስት እያንዳንዱን ያነብላችኋል ማለት ነው። እና አሁን እኛ የምንጠቀመው ኖርማሊ ዶክመንት የሚለውን ነው። ዶክመንት ይላል እዚህ ጋ እንደምታዩት እኔ ያሉኝ ዶክመንቶች ስልኬ ላይ የማነባቸው የምጠቀምባቸው ይታያሉ ማለት ነው። ስለዚህ እንደ አዲስ እኛ እንዴት ክሬት እናደርጋለን አዲስ ዶክመንት የሚለውን አሳያችኋለሁ። እዚህ ጋ ፕላስ ምልክቷ ትታያችኋለች። ላሳያችሁ፣ ይቺ የከበብኳት የፕላስ ምልክቷ፣ እሷን እንነካታለን ማለት ነው። አሁን እዚህ ጋ እንደምታዩት ስፕሪድሺት፣ ኒው ፕሬዘንቴሽን፣ ኒው ሚሞ ኤንድ ኒው ዶክመንት ብሎ ይመጣልናል ማለት ነው። ስፕሪድሺት የምንለው ኤክሴል ነው። ኒው ፕሬዘንቴሽን የሚለው ደግሞ ፓወርፖይንት ነው። ሚሞ የሚለው ኒው ሚሞ ነው። ዶክመንት የሚለው ደግሞ በዶክመንት ፎርማት በቀላሉ ሪሰርች ለመስራት የሚጠቅም ፎርማት ነው ማለት ነው። ስለዚህ እኛ አሁን ይህን እንመርጣለን፣ ኒው ዶክመንት የሚለውን ማለት ነው። ኒው ዶክመንት የሚለውን እንመርጣለን። ይሄው ነካሁት ማለት ነው። ከዛ ብላንክ ይላል እዚህ ጋር ብላንክ የሚለው ይታያቸዋል። ብላንክ የሚለውን ይህን ፔጁን እንነካዋለን ማለት ነው። ይሄው ነካሁት። ልክ እንደዚህ ሳረገው ፊት ለፊት ባዶ ስፔስ ይመጣልኛል ማለት ነው። እዚህ ጋር የፈለጋችሁትን ጽሁፍ ትጽፋላችሁ። የምትፈልጉትን አይነት ጽሁፍ ትጽፋላችሁ። ኤዲት እንዴት እንደምታደርጉ ላሳያችሁ ነው ማለት ነው። አሁን እኔ ኦልሬዲ አሁን ይህ ጻፍኩኝ እና ያስኩትም ለዚህ ፐርፐስ ኮፒ ብዬ ያስኩት አለ ፔስት አልኩት ማለት ነው። እንዴት ይህን ኤዲት እንደምናደርግ አሳያችኋለሁ። አሁን እዚህ ጋር ቱልስ የሚል አለ። ቱልስ የሚለውን አያችሁት? እዚህ ጋር ነካ ይዤላችኋለሁ። በቀይ ቱልስ የሚለውን እነካዋለን ማለት ነው። ቱልስ የሚለውን ነካሁት። ከዛ እዚህ ጋር ብዙ አይነት እንትኖች አሉ። ልክ ኮምፒውተር ላይ እንደምታያቸው ፋይል አለ። እዚህ ጋር ቪው የሚለው አለ። ፎንት የሚል አለ። ኤንድ ፓራግራፍ የሚል አለ። እዚህ ጋር ሙሉ ለሙሉ አይታይም። አሁን ዘግቼ አሳያችኋለሁ። ፓራግራፍ የሚል አለ። እዚህ ስታይል የሚል አለ። ብዙ ብዙ ነው ጥቅማቸው፣ አሳያችኋለሁ። እያንዳንዱ ያሉበትን ቦታ አላሳያችሁ ብዬ ነው። ስታይል የሚል አለ። ኢንሰርት፣ ሪቪው እያለ ይቀጥላል ማለት ነው። እኛ አሁን የምናየው ኖርማሊ እዚህ ጋር ፎንት ከሚለው እንጀምራለን። ፎንት የሚለውን ነክቼ አሳያችኋለሁ ማለት ነው። ፎንት አልኩት። ከዛ እዚህ ጋር ፎንት ሳይዙን እዚህ ጋር ሳይዝ ይላል እንደምታዩት ነው። ሳይዝ መቀየር እንችላለን። እዚህ ጋር ይህ ሳይዝ ለምሳሌ 14 16 18 እያለ ይሄዳል ማለት ነው። ይቅርታ እና እሺ እና ኢፌክት እዚህ ጋር ደግሞ ኢፌክት የሚለው ጋር ቦልድ፣ ኢታሊክ፣ ዳይሲን፣ ሮማን የሚለው አሉ። ቦልድ እና ኢታሊክ የሚለው እዚህ ጋር ሰሌክት አድርገን ጽሁፉን እንዴት ኢታሊክ እንደምናደርግ ነው፣ እንዴት ቦልድ እንደምናደርግ ነው የሚያሳየን። እዚህ ጋር ሰሌክት አድርጌ ላሳያችሁ። ለምሳሌ ይህን ጽሁፍ
ቦልድ ማድረግ ብፈልግ ቦልድ አደረገልኝ ማለት ነው። አያችሁት? እሺ፣ አሁን ደግሞ ኢታሊክ ማድረግ ስፈልግ አይ ላይ ስነካት አረንጓዴ ይሆናል። አያችሁት? ኢታሊክ ሆንልኝ ማለት ነው። እዚህ ጋር ታይምስ ኒው ሮማን ነው፣ ፎንት ስታይሉ ነው። ይህ ፎንት ስታይል የተለያዩ ፎንት ስታይል አለ፣ ያሳያችኋል ራሱ። ያው አያችሁት? ማይ ኤክስትራ ሲምቦል ኢንግሊንግስ እያለ ይቀጥላል። እነዚህ እንትኖች ናቸው፣ ፎንት ስታይሎች ናቸው፣ ኮምፒውተር ላይም ያሉ ማለት ነው። እዚህ ጋር አንደርላይኒንግ ሲስተም ነው፣ እንዴት አንደርላይን እንደምናደርግ ነው የሚያሳየን። ደግሞ አሁን ቀጥሎ ይሄ ማለት ነው፣ ይሄ አንደርላይኒንግ ሲስተም ነው። እዚህ ጋር አንደርላይን መስመር የሌለው ነው፣ መስመር የሌለው ባዶ ያልተሰመረበት ማለት ነው። እዚህ ጋር ደግሞ እንደምታዩት ይቺ አንድ መስመር ነች። አንድ መስመር ማለት ለምሳሌ ነክቼ ላሳያችሁ፣ ይሄው ልክ እንደዚህ አንድ መስመር አሰመርኩበት ማለት ነው። እንደዚህ አንድ መስመር አሰመርኩበት ማለት ነው። እሺ፣ አሁን ሲቀጥል ሶስተኛው ደግሞ ነጠብጣብ የሆነ መስመር ነው። አራተኛው ደግሞ ሁለት መስመሮችን ያሰምርበታል ማለት ነው። በጽሁፉ ላይ ብነካው ሰሌክት ተደርጓል ኦልሬዲ ጽሁፉ። ጽሁፉን ሰሌክት ካደረኩኝ በኋላ እዚህ ጋር አንደር ላይን ደብል አንደር ላይን አያችሁት፣ ደብል ሲያሰምርበት አያችሁት፣ ሁለት መስመሮችን ያሰምርበታል ማለት ነው። ከዛ የጽሁፉን ከለር መቀየር ከፈለግኩኝ ደግሞ እዚህ ጋር ላሳያችሁ፣ የጽሁፉን ከለር መቀየር ከፈለግኩኝ ይኸው እንደምታዩት በእነዚህ የተለያዩ ከለሮች አሉ። ወይም ደግሞ እዚህ ጋር የምታየዋት ሶስት ነጥብ አለች፣ ሶስቷ ነጠብጣብ እንነካታለን ይችን ማለት ነው። ስንነካት ሞር ብዙ ከለሮችን እናገኛለን። አሁን እሷን እነካታለን። ነካዋት፣ ይኸው እንደምታዩት የተለያዩ ከለሮች አሉ። ይኸው ይህን ሳረገው ይሄ ይሆናል፣ ቀይ ሳረገው ቀይ ይሆናል፣ አረንጓዴ፣ ሰማያዊ ሳረገው እዚህ ጋር ሰማያዊ ነው የሚባለው ይሄ ሐምራዊ ከለር፣ ሐምራዊ ሳረገው ሐምራዊ ይሆናል፣ ሰማያዊ እዚህ ጋር ሳረግላችሁ ሰማያዊ ይሆናል። ለዚህ የምትፈልጉትን ከለር ትመርጡትላታላችሁ ማለት ነው ለጽሁፋችሁ። ይህን ጽሁፋችሁን ደግሞ ሃይላይት ማድረግ ብትፈልጉ ሃይላይት የምታደርጉት እዚህ ጋር ይሄው እንደምታዩት አሁን የነካሁትን ቦታ ትነካላችሁ ማለት ነው። ላሳያችሁ ከብቤ፣ ይሄው ይህን ትነካላችሁ። ሞር ሃይላይቲንግ ሲስተሞችን ከፈለጋችሁ ሶስቷን ነጠብጣብ ትነካላችሁ። ሶስት ነጥብ አለች፣ ይችን እንነካለን። ከዛ ይሄው አሁን ለምሳሌ እንደዚህ ይህን ብመርጠው እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል። አያችሁት? የተለያየ ሃይላይት ሲስተም እንደዚህ የቀየረ የቀየራችሁ የምትፈልጉትን ሃይላይት ታደርጋላችሁ ማለት ነው። ከዛ ይህን እንመለሳለን፣ አሁን እንመለሳለን እንደዚህ ወደ ኋላ። ሃይላይቲንጉን ስላልፈለግኩት ለእናንተ ነው ማሳየት ብቻ ነው እንትን ያልኩት። ይህን አንድ ላይ ነው እናጠፋዋለን። ይኸው ባዶዋን ስነካት ከለሩንም ጥቁር እናደርጓለን ማለት ነው። ጥቁር ስናደርገው እዚህ ጋር ጥቁር አለች፣ ጥቁሯን ኤ እንነካታለን። ጥቁሯ ኤ ስነካው ጥቁር ሆነልኝ። ቀጥሎ ሳይዝ ነው። ሳይዝ የሚለው ደግሞ ይላችሁ እዚህ ጋር ሳይዝ እንጨምራለን እንቀንሳለን ስንፈልግ። ይኸው እንደዚህ ነካሁት። አሁን 14 አረኩት፣ 16 አያችሁት እያደገ ሲመጣ። ከፍ ስፈልግ 12 አረኩት። ኖርማሊ 12 አርጌ ቀነስኩት ማለት ነው። ቀጥሎ ፎን ፓራግራፍ የሚል አለ። ፓራግራፍ የሚለው ላይ ደግሞ ፓራግራፍ ስ አላይመንቶችን ያሳያቸዋል። እዚህ ጋር ፎርማት የሚለውን ተመልከቱት። ሰሌክት ላርግላችሁ። ፎርማት የሚለው እዚህ ጋር የተለያዩ ፎርማቶች አሉ። እነዚህ አያቸዋቸው። እዚህ ጋር ፎርማት የሚለው ውስጥ አንድ ሰሌክት አርግ ያለው፣ እዚህ ጋር ሶስት አሉ። እነሱን ነክቼ ላሳያችሁ። ፎር ኤግዛምፕል እንደዚህ ስናደርገው አያችሁ የጽሁፉ እንትን እንደን ሲል እዚህ ጋር ያለው አላይመንቱ ወደ ግራ መጣ ማለት ነው። አላይመንቱ ኖርማሊ አሁን ይህን ወደ መሀል ሳደርገው ወደ መሀል መጣ። አያችሁት? አያችሁት? ጽሁፉን አያችሁት? አላይመንቱ አሁን ደግሞ ኖርማሊ ወደዚህ ወደዚህኛው ጥግ አረኩት ማለት ነው። ወደዚህኛው ጥግ ወደዛኛው ጥግ አረኩት ማለት ነው። አሁን አያችሁ ወደ ቀስት ወዳለበት ጥግ አረኩት። አላይመንቱን ደግሞ ይሄኛውን ሳረገው አያችሁት፣ ኖርማሊ ትክክለኛው አላይመንት ይሄ ነው ማለት ነው። ከዛ ስፔሲንጉን መልቲፕል ስፔሲንግ የሚል አለ። እዚህ ጋር ስፔሲንግ እንትኑን እንቀይራለን። ለምሳሌ አንድ ርቀታቸውን ማለት ነው፣ የመስመሮቹን ርቀት እንወስናለን በምንፈልገው ልክ። አያችሁት እዚህ ጋር እነዚህ በአንድ ሴንቲሜትር 1.15 1.5 1.0 እያለ ይቀጥላል።
እኛ ለምሳሌ ኖርማሊ አንድ ማረግን ፈልግ አያችሁ ሳነሳሳነሰው 1.5 1.1 1.15 1.5 2.0 ከዛ ይሄ እንደፈለጋችሁ በፈለጋችሁ ሳይዝ ርቀቱን እንድትጠብቁ የማድረጋችሁ መንገድ ነው። እና ደግሞ እዚህ ጋር ቡሌቶችን ማስገባት ብትፈልጉ ለምሳሌ ከላይ ርዕስ ለምሳሌ ሊኖራችሁ ይችላል። እዚህ ጋር ኮንትሮል የሚለው አለ። ኮንትሮል የሚለው ሰሌክት አደረኩት እንዴት አድርገን ቡሌት እንደምናስገባ አሳያችኋለሁ። ቀስት ማለት ነው። ቀስት እናስገባበታለን መጠቆሚያ። እዚህ ጋር ይሄው ተመጣጣላችሁ ፓራግራፍ የሚለው አለ። ፓራግራፍ የሚለውን እንከነካም በኋላ ይዝቅ ስትሉ እዚህ ጋር ቡሌት ይላል። ቡሌት ይላል። እዚህ ጋር ያያችሁት ቡሌት የሚለው አለ። እሱን ባካያችሁ በኋላ ከዛ እዚች 3 ነጥብ ማሳያችሁ እዚች ጋር ያለችውን እንነካታለን። እናካዋት 3 ነጥብ። ከዛ ምን ፈልጋቸውን አይነት ቡሌቶች እንመርጣለን። ነምበሪንግ ሲስተም አለ፣ ቡሌቲም አለ፣ ቡሌቲንግም አለ። እነዚህ ቡሌቶች ናቸው እነዚህ ማለት ነው። እዚህ ጋር ደግሞ ነምበሪንግ ሲስተም አለ ከፈለጋችሁ። አያችሁት ነምበሪንግ ሲስተሙ ነምበር ሲላል በተለያዩ ነምበሮች ያሳያችኋል ማለት ነው። ሌቭሎችም አሉ ከስር እንደምታዩት። እኛ የምንፈልገው ፎር ኤግዛምፕል ለምሳሌ ይችን 4.1 እንዲያደርግልን እንፈልጋለን። 4.4 እኮ ቡሌት ጨመርኩበት ማለት ነው። ከዛ ሲቀጥል ደግሞ እዚህ ጋር ስታይል የሚለው ጋር ሄዲንግ መጨመር ትችላላችሁ። ሄዲንግ 1፣ ሄዲንግ 2፣ ሄዲንግ 3 መስጠት ትችላላችሁ። ይህ ሄዲንግ 1፣ ሄዲንግ 2፣ ሄዲንግ 3 የሚጠቅማችሁ ደግሞ በኋላ ለምሳሌ ሪሰርች ከሆነ ሪሰርች ከሆነ ይሄ እንትናችሁ ማለት ነው ጽሁፋችሁ። በኋላ ታይትል አይሚን እንዴት ቴብል እንደምታወጡ እንዴት ማውጫ እንደምታወጡ ቴብል ኦፍ ኮንተንት እንዴት እንደምታወጡ መንገዱ ነው ማለት ነው። ይሄ መነሻው ነው። መጀመሪያ እዚህ ጋር ታይትል ታይትሎችን ሄዲንግ ትሰጣላችሁ። ሄዲንግ 1፣ ሄዲንግ 2፣ ሄዲንግ 3 እያላችሁ ትሰጣላችሁ ማለት ነው። ሄዲንግ 1፣ ሄዲንግ 2፣ ሄዲንግ 3 እያላችሁ ትሰጣላችሁ። ከዛ እስከ ይሄው ሄዲንግ እስከ 9 አላላችሁ ትሰጣላችሁ። ከዛ በኋላ አውቶማቲካሊ ማውጣት ትችላላችሁ ቴብል ኦፍ ኮንተንት። በቀጣዩ ቪዲዮአችን ደግሞ እንዴት ቴብል ኦፍ ኮንተንት እንደምታወጡ አሳያችኋለሁ። በጣም ቀላል ነው። በጣም በቀላሉ እንዴት እንደምታወጡ አሳያችኋለሁ። አሁን ደግሞ ቀጥለን ኢንሰርት ወደሚለው እንሄዳለን ማለት ነው። ኢንሰርት የሚለውን ሜኑ ስንነካው የሚያሳየን ብዙ ነገሮች አሉ። ይሄው እንነካዋለን። አሁን ነካሁት። ከዛ ኢንሰርት የሚለው ላይ የተለያዩ ነገሮችን ማስገባት ትችላላችሁ። ፒክቸር አለ፣ ቴብል ቴብል የሚለው አለ፣ ሼፕ፣ ኮሜንት፣ ብላንክ ፔጅ ማስገባት እንችላለን። ፔጅ ብሬክ መስራት እንችላለን። ፔጅ ብሬክ ማለት አንዱ ፔጅ ላይ ለምሳሌ የአንዱን ፔጅ ማብቂያ የምንወስንበት ነው ፔጅ ብሬክ ማለት። ሄደር ኤንድ ፉተር ማስገባት እንችላለን። ፔጅ ነምበር ማስገባት እንችላለን። እንዲሁም ሃይፐር ሊንክ እዚህ ጋር እንደምታዩት ሃይፐር ሊንክ ማስገባት እንችላለን። ለምሳሌ ኢሜይሎች ምናምን ቢኖሩ ቀጥታ ወደ ኢሜይል እንዲወስደን ሃይፐር ሊንክ እንሰራለታለን ማለት ነው። ቀጥታ ወደ ኢሜይል እንዲወስደን እዚህ ጋር ያያችሁት ሃይፐር ሊንክ የሚለው አለ። እዚህ ጋር ቴክስት ቦክሶች ዴት ኤንድ ታይም ማስገባት እንችላለን። ያንዳንዱን ነገር ዴት ኤንድ ታይም ማስገባት እንችላለን። አሁን በቀላሉ እንዴት ሂደር ኤንድ ፉተር እንደምናስገባ አሳያችኋለሁ። ፎር ኤግዛምፕል ለምሳሌ እናንተ አንድ የሆነ ፈተና ነው የምትሰሩት፣ ኦንላይን አሳይመንት ነው የምትሰሩት ወይም ብለን እናስብና በኮምፒውተራችሁ አሳይመንት ነው የምትሰሩት፣ በስልካችሁ ማለት ጀስት ስልካችሁም እንደ ኮምፒውተር መጠቀም ስለምትችሉ ማለት ነው። ሂደር ኤንድ ፉተር የሚለውን እነኳለን። ኢንሰርት ሜኑ ላይ ያለውን ማለት ነው። ሂደር ኤንድ ፉተር የሚለውን እነኳለን። እኔ አሁን እነኳዋለሁ። ሂደር ኤንድ ፉተር አልኩት፣ ከፈተልኝ ሂደሩና ፉተሩን። ለምሳሌ እኔ ፉተር አልኩት፣ ታች ፉተሩ ላይ ነካሁት። ከዛ ኪቦርድ የሚለውን እነካለን፣ መጻፊያው እንዲመጣልን ማለት ነው። አያችሁት? እዚህ ጋር በቀስት ያሳያችሁ ቦታ እንነካዋለን ማለት ነው። ኪቦርድ የሚለው ቦታ ላይ እዚህ ጋር ነካሁት።
ከዛ ለምሳሌ ኮርሱ ይሄ አካውንቲንግ ኤንድ ፋይናንስ ቢሆን አካውንቲንግ ኤንድ ኦር ደግሞ አካውንቲንግ ኤንድ ፋይናንስ ኢትስ ዲፓርትመንት በት ለምሳሌ ማቴማቲክስ ፎር ፋይናንስ ሊሆን ይችላል። ማቴማቲክስ ፎር ፋይናንስ ብለን እንጽፋለን። ከዛ ይሄ ኮርሱ ስም ነው ማለት ነው። ኖርማሊ የኮርሱን አሳይመንት የአሳይመንቱን ስም ማለት ነው የኮርሱን እዚህ ጋ። ከዛ እንደምታዩት ኢንዲቪጁዋል አሳይመንት ብዬ ጽፍበታለሁ። ለምሳሌ እንደምታዩት አሳይመንት ብዬ ጻፍኩበት። ከዛ ይህን ጽሁፍ ሰሌክት አደርገዋለሁ ማለት ነው። ኤዲት ማድረግ ትችላላችሁ፣ ነገራችን ላይ ሄደር ኤንድ ፉተርም ቢሆን ኤዲት ማድረግ ትችላላችሁ። እንደ ማንኛውም ጽሁፍ ነው። ጀስት ከፔጁ ከሁሉም ፔጆች መጨረሻ ላይ የሚመጣላችሁ ጽሁፍ ነው። ከየሁሉም ከእያንዳንዱ ፔጅ መጨረሻ ላይ ይመጣላችኋል። ሳይዙን መጨመር ትችላላችሁ። ለምሳሌ ሀያ እናድርገው፣ ኢታሊክ እናድርገው፣ ቦልድ እናድርገው። ኤንድ ዜን ከለሩን መቀየር እንችላለን። እዚህ ጋር እንደርጎ እንዳሳየኋችሁ ቀይ ማድረግ እንችላለን። አያችሁት? አሁን በቀላሉ ሂደር አስገባን ማለት ነው። አሁን ደን ስለው አያችሁት? አይሚን ፉተር አስገባን። አሁን ይህን ፔጅ ወደ ሁለተኛ ፔጅ ኢንተር ኢንተር ብዬ እያስወረድኩት ነው። ሁለተኛውን ፔጅ ክሬት አስደረግኩት ማለት ነው። አሁን ስታዩ ከሁለተኛው ፔጅ መጨረሻ ላይ ይሄ ማቴማቲክስ ፎር ፋይናንስ ኢንዲቪዥዋል አሳይንመንት የሚለው ይመጣላቸዋል ማለት ነው። አያችሁት? እዚህ ጋር እንደምታዩት በቀላሉ ሁለተኛው ፔጅም ላይ መቶልናል ማለት ነው። ሶስተኛውንም ፔጅ እንደዚሁ እንትን ስንል ስንከፍተው ይሄ ፉተሩ እየሄደ ነው እየተጨመረ ነው የሚመጣው ማለት ነው። ከዛ ውጭ ቱልስ የሚለው ላይ ስንገባ የተለየ ነገር የሚያሳየን የምናገኘው ፋይል የሚለው በተን ላይ ነው። ፋይል የሚለው በተን ላይ ዶክመንቱን አዘጋጅተን ከጨረስን በኋላ ዶክመንቱ እየተንሸራተተ ምናምን በኮምፒውተር ሲከፈት እንዳያስቸግር በፒዲኤፍ ማሰር አስፈላጊ ሆኖ እናገኘዋለን። ለምሳሌ አንዳንድ የወርድ ዶክመንቶች ከሰራናቸው በኋላ በራሳቸው ጊዜ ቦታቸውን ለቀው እናገኛቸዋለን። ስለዚህ ፋይል የሚለውን ከነካም በኋላ እዚህ ጋር እንደምታዩት ፋይል የሚለው አለ። እሱን ከነካም በኋላ ቀጥለን ኤክስፖርት ቱ ፒዲኤፍ የሚለው አለ። እሱን እነካለን ማለት ነው። ኤክስፖርት ቱ ፒዲኤፍ የሚለውን ነካሁት። ልክ እንደምታዩት አሁን ስቶሬጅ እያስመረጠኝ ነው። ሴቭ ፋይል ኦን እያለ ነው። እዚህ ጋር እንደምታዩት ሎኬሽን፣ የፋይል ሎኬሽን ነው የሚጠይቀኝ ያለው። እንደምታዩት አያችሁት፣ ሴቭ ፋይል ቱ ፎን እያለኝ ነው። ኦልሬዲ ፎን ነው ያለኝ እኔ ሌላ ስቶሬጅ ስለማልጠቀም እዚህ ጋር እንደምታዩት ፎን እለዋለሁ። ከዛ የዚህን የእንትኑ ስም የዶክመንቱን ስም ወይም ፒዲኤፉን ስም ኤምዲቲ እንለዋለን። ለምሳሌ ኤምዲቲ ኦር ደግሞ ኤምዲደብሊ እንለው እና ኖርማሊ ኤክስፖርት ፒዲኤፍ እንለዋለን። እዚህ ጋር ኤክስፖርት ቱ ፒዲኤፍ እንለዋለን። እንደምታዩት እዚህ ጋር ያቸዋት ኤክስፖርት ቱ ፒዲኤፍ የምትለዋለች እሷን እነካታለን። ኦልሬዲ አሁን ኤክስፖርት ቱ ፒዲኤፍ አድርጎታል። ልክ ስንከፍተው ፒዲኤፍ ነው ማለት ነው። የዶክመንት ኤዲት የማይደረግ ፒዲኤፍ ዶክመንት ፈጣር ነው ማለት ነው። በቀላሉ እንደዚህ አድርጋችሁ ሪሰርቻችሁን መስራት ትችላላችሁ ማለት ነው። ቻናሌን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። የዩቲዩብ ቻናላችንን ሰብስክራይብ በማድረግ እያበረታቱን እናመሰግናለን።